ሰላም ጤና ይስጥልኝ ውድ ተከታታዮቼ፣ ጌች ነኝ ከኢትዮ ጌች ቲዩብ። እንደተለመደው ዛሬም አንድ ችግር አሳያችኋለሁ እዚህ ዋሽንግ ማሽን ላይ እና እንዴት ችግሩንስ መፍታት እንደምንችል፣ ምን አይነት ህጎች ተጠቅመን ችግሩን እንዴት እናውቃለን እና እንዴት አይነት መንገድ ተጠቅመን ያን ችግር እንደምንፈታ አሳያችኋለሁ። እስኪ ፓወር ልስጠው እና ገብተን እንመልከት። ያለውን ችግር ፓወር ኦን ታደርጋላችሁ ማሽናችሁን። እንደሚታያችን እንደሚታየን ይሄ ማሽን ፒኢ የሚል ኢረር ነው እያበራ ያለው። በድጋሚ ሪሴት ብታደርጉ ችግሩ እስካልተፈታ ድረስ ግራ ይልክ ማለት ነው። ስለዚህ ፒኢ ኢረር ከእንደዚህ ከዲጂታል ዋሽንግ ማሽኖች ጋር ተያይዞ የምታገኙት የዚህ አይነት ኢረር የፕሬዠር ሴንሰር ኢረር ነው በእርግጥ። ነገር ግን ይሄ የፕሬዠር ሴንሰር ችግር ወይ ፕሬዠር ሴንሰሩ ነው ወይም ደግሞ ሜሞሪ ነው ብለን መወሰን ስለማንችል በውጭው ገብተን ወደ ውስጥ ያለውን ችግር እንመለከታለን ማለት ነው። ስለዚህ እስኪ ዲስአሴምብል እናድርግና ከበሩ ልክፈትና ወደ ውስጥ ገብተን ችግር እንመልከት። ፓወር ኦፍ እናድርግ። እሺ እንደሚታየን ማሽኑ ዲስአሴምብል አድርገናል። ስለዚህ ወደዚህ ገብተን ፕሬዠር ሴንሰር የቱ ጋር እንዳለና እዛ ፕሬዠር ሴንሰር ላይ ሆነ ችግሩ የፕሬዠር ሴንሰር ነው ወይንስ ደግሞ የሜን ቦርድ ነው የሚለውን እንመለከታለን እንፈታለን ማለት ነው ችግሩ። ስለዚህ ዲስአሴምብል እናድርግ። ስለዚህ ፕሬዠር ሴንሰሩን ወዳለበት ቦታ እንጠጋና እዛ ፕሬዠር ሴንሰር ላይ ሆነን ቼክ እናደርጋለን ማለት ነው። ሴንሰራችሁ እንደሚታያችሁ ይሄ ነው ፕሬዠር ሴንሰራችን። ስለዚህ እዚህ ፕሬዠር ሴንሰር ላይ ሆነን ችግሩ የሜን ቦርድ ነው ወይም የዚህ ፕሬዠር ሴንሰር ነው የሚለውን እናረጋግጣለን ማለት ነው። ስለዚህ አመች እንዲሆን ፕሬዠር ሴንሰሩን ከፍ አድርጌ ላውጣና እንመለከታለን ማለት ነው። እሺ እንደሚታያችሁ ፕሬዠር ሴንሰራችን እዚህ ነው ያለው። ስለዚህ እዚህ ፕሬዠር ሴንሰር ላይ ምን ምን ቼክ ማድረግ እንዳለብን ከዚህ በኋላ እንመለከታለን ማለት ነው። ስለዚህ እዚህ ፕሬዠር ሴንሰር ላይ ማረጋገጥ የሚኖርብን ይሄ ፕሬዠር ሴንሰር ያለውን የሬዚስታንስ ቫሉ እና ምን ያክል ቮልቴጅ እንደሚደርሰው እናረጋግጣለን ማለት ነው። ፓወር ኦን እናድርግና ማሽናችንን ዋሽንግ ማሽኑ ስለዚህ ይሄ ፕሬዠር ሴንሰር እዚህ የብሉ ፖይንት እና ዋይት ፖይንት ላይ ከሜን ቦርድ ከ2.5 ቮልቴጅ እስከ 5 ቮልቴጅ ድረስ ሶርስ መቀበሉን እናረጋግጣለን ማለት ነው። ስለዚህ እዚህ ብሉ ፖይንት እና እዚህ ብሉ ፖይንት ላይ እና ዋይት ፖይንት ላይ ከ2.5 እስከ 5 ቮልቴጅ VCC ቮልቴጅ ሰፕላይ ቮልቴጅ ለፕሬዠር ሴንሰሩ ከሜን ቦርድ ወደ ፕሬዠር ሴንሰር መላኩን እናረጋግጣለን ማለት ነው። ስለዚህ መልቲሜትራችሁን ዲሲ ቮልቴጅ ላይ ሰሌክት ታደርጋላችሁ። ስለዚህ አሁን በዚህ ሰዓት ፓወር ኦን አድርገናል፣ 5 ቮልቴጅ መግባቱን እናረጋግጣለን። ከ2.5 ቮልቴጅ እስከ 5 ቮልቴጅ ድረስ መግባቱን እናረጋግጣለን። ስለዚህ 2.49 ከሜን ቦርድ ሶርስ ተልኮለታል ማለት ነው ለፕሬዠር ሴንሰር። ስለዚህ ሜን ቦርዳችን ጤነኛ ነው። ከዚህ ውጭ የሚቀረን ምንድነው? እዚህ ፕሬዠር ሴንሰር ላይ የዚህ የሬዚስታንስ ቫሉን መጠን መለካት ነው የፕሬዠር ሴንሰራችን። ስለዚህ ዋሽንግ ማሽኑን ፓወር ኦፍ እናደርግና የዚህን ፖይንት ዳር እና ዳር ላይ ያለው ፖይንት ላይ ወይንም አንድና ሶስት ያለበት የምንላቸው ፖይንት ላይ ሬዚስታንስ ቫሉ ሜዥር እናደርጋለን ማለት ነው። ስለዚህ የፕሬዠር ሴንሰር እንደዚህ ዲጂታል ዋሽንግ ማሽኖች ላይ የምናገኘው የፕሬዠር ሴንሰር ሬዚስታንስ ቫሉ ከ19 ኦም እስከ 26 ኦም ባለው የሬንጅ መጠን ውስጥ ማገኘት ያለበት። ከዛ ውጭ ከሆነ በላይም ከሆነ በታችም ከሆነ ዲፌክቲቭ ነው፣ የተበላሸ ነው። ስለዚህ ይህንን መቀየር ሊኖርብን ይችላል ማለት ነው። ሶርስ ቮልቴጅ በትክክል ደርሶታል። አሁን የምንመለከተው ሬዚስታንስ ቫሉ መኖር አለመኖሩን እናረጋግጣለን ማለት ነው። ስለዚህ መልቲሜትራችሁን ሬዚስታንስ ቫሉ ላይ ሜዥር ሴት ታደርጋላችሁ። ፖይንት ዋንና ፖይንት ስሪ ላይ ሜዥር በምናደርግበት ጊዜ ከ19 ኦም እስከ 26 ኦም ነው ሜዥር ማድረግ ያለብን።
አሁን ግን ሜጀር ያደረግልን ያለው ወደ 1.7 ኦም ነው። ስለዚህ ለዛ ኢረር መፈጠር ለዛ ፒኢ ኢረር ሊለን የቻለበት ምክንያት የፕሬሸር ሴንሰሩ ነው ማለት ነው። ምክንያቱም ፕሬሸር ሴንሰሩ ነው ወይስ ሜምቦርድ ነው ብለን ለማጣራት ከሜምቦርድ ለዚህ ሶርስ ቮልቴጅ ከ2.5 ቮልቴጅ እስከ 5 ቮልቴጅ ድረስ ባይደርሰው ነበር ሜምቦርድ ላይ ሜምቦርድን እንቀይር ነበር ማለት ነው። ነገር ግን ከሜምቦርድ ከ2.5 እስከ 5 ቮልቴጅ የሆነ መጠን ለ ፕሬሸር ሴንሰራችን ተልኳል። ነገር ግን ፕሬሸር ሴንሰራችን ሬዚስታንስ ቫልዩ ከ19 ኦም እስከ 26 ኦም ነው ሲኖርበት ወደ 1.7 ኦም ነው እያሳየን ያለው። ስለዚህ ይሄንን ፕሬሸር ሴንሰር እንቀይራለን ማለት ነው። እሺ ስለዚህ ይሄንን ፕሬሸር ሴንሰር የተቃጠለውን ፕሬሸር ሴንሰር በዚህኛው ፕሬሸር ሴንሰር እንቀይራለን። የዚህን ፕሬሸር ሴንሰር አሁን ባለበት ሁኔታ ሬዚስታንስ ቫልዩን ማለት ነው ማረጋገጥ ይኖርብናል ከመቀየራችን በፊት ምክንያቱም ይሄ ራሱ ጤነኛ መሆን አለመሆኑን ስለማናቅ ማለት ነው። ስለዚህ መስጠት ያለበት ከ19 ኦም እስከ 26 ኦም ባለው ሬንጅ ውስጥ ነው መስጠት ያለበት። ስለዚህ ይሄ 24 ኦም አካባቢ እየሰጠን ነው። ሬዚስታንስ ቫልዩ ትክክለኛ ደረጃ ውስጥ ነው ያለው። ከዛ ውጪ ሜምቦርዳችን 5 ቮልት መላኩን በመጀመሪያ ፕሬሸር ሴንሰራችን አረጋግጠናል። ስለዚህ ይህን ፕሬሸር ሴንሰር አውጥተን በአዲስ ፕሬሸር ሴንሰር ቀይረናል። ስለዚህ እስቲ ዲስፕሌያችን በትክክል መስራቱን እናረጋግጣለን ማለት ነው። ወራችንም ዋርካን ኦልሬዲ አድርገናል። ስለዚህ እንደምትመለከቱት ኢረሩ በትክክል ተመልሶ አልመጣብንም። ስለዚህ ኮርስ ሴሌክት እናድርግና እስቲ ስለዚህ እንደሚታያችሁ ድረሙ እየተሽከረከረ ነው ማለት ነው። ስለዚህ ስራ ጀምሯል ማለት ከኢረሩ ወጥተናል። ስለዚህ ኢረሩን አስተካክላለን። እዚህ ቪዲዮአችንን ስለተመለከታችሁ እናመሰግናለን። ላይክ አድርጉ፣ ሰብስክራይብ አድርጉ፣ ሼር አድርጉ ቪዲዮአችንን። ብዙ ተጨማሪ ምን እንደካለን ቪዲዮዎች። አመሰግናለሁ።